የበረሃኞቹ ትንቢት ሊፈጸም ነው። ኢትዮጵያም ሰላሟን ልታገኝ ነው። ሀገራችን ኢትዮጵያ ለውጥ ከተባለው የመንግስታዊ ሽግሽግ በኋላ በተለይ ደግሞ ያለፉትን 2 ዓመታት በእርስ በእርስ ጦርነት ውስጥ ገብተን ቆይተናል። በዚህም በአግባቡ የተጠናከረ መረጃ ገና ባይኖርም ከ500,000 በላይ ዜጎች እጅግ አሳዛኝና ደም አፋሳሽ በሆነ ጦርነት ህይወታቸውን አጥተዋል። ከዚህም በተጨማሪ በሚሊዮኖች የሚቆጠሩ ሰላማዊ ዜጎች ከቀያቸው ተፈናቅለው ለችግርና ረሃብ ተዳርገዋል። ታዲያ ይህ ሁሉ ከመሆኑ በፊት የተለያዩ አባቶች እነዚህ ዓመታት ለሀገራችን የመከራ ዘመን ሊሆኑ እንደሚችሉ ሲናገሩ ተደምጦ ነበር። እነዚህ አባቶች በተለይ ደግሞ 3 ዓመታት ማለትም 2012 2013 እና 2014 ወደ ፈጣሪያችን ካልተመለስን በሀገራችን ኢትዮጵያ ብዙ መከራዎች ማለትም ጦርነት፣ ረሃብ፣ ስደት፣ በሽታና ሌሎችም ነገሮች በሰው እንደሚኖሩ ተገልጾ ነበር። በዚህ ዙሪያ ከተነገሩ ነገሮች መካከል ለምሳሌ እንዲህ የሚል ይገኝበታል። በዚያን ጊዜ የአህዛብ ንጉስ ይነግሳል። ለቤተ ክርስቲያንና ለክርስቲያኖችም መልካም ያልሆነ ጊዜ ይሆናል። ደሚፈሳል ብዙ በዳር ሀገር ያሉ ክርስቲያኖች መከራ ያገኛቸዋል። ሰማዕትነትንም ይቀበላሉ። ትልቅ ክብርንም ያገኛሉ። ከሰማዕትነት ይቆጠርላቸዋል። ብዙ ወጣቶችም ይሄን ክብር ይቋደሳሉ። እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሬዎስ ሰማዕትነት ይቆጠርላቸዋል። የኑሮ ውድነቱም የከፋ ይሆናል። የኤድስ በሽታም የሚመሰገንበት ጊዜ ይመጣል። በኢትዮጵያም የሚቆሙ መንግስት ለዓለም መንግስታትም ያስቸግረ ይሆናል። ነገር ግን ስለ ቅዱሳን ጸሎትና ምልጃ እድሜው አጭር ይሆናል። ከታላቁ አባት አባ ዘወንጌል ጋር በተገናኘም ስለነዚህ ዓመታት የተለያዩ ሐሳቦች ሲደመጡ ነበር። እኚህ ግንኙነታቸው ከስቡራን አባቶችና እናቶች የሆኑት ታላቅ አባት መስከረም 19 2012 ዓመተ ምህረት የመስቀለ ክርስቶስ ቤተክርስቲያንን አሰርተው አጠናቀዋል። ከዛም ብዙ ሳይቆዩ ጥቅምት 10 ቀን 2012 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። የቅርብ አገልጋዮቻቸው የነበሩ አንዳንድ ሰዎችም አባ ዘወንጌል በኦርቶዶክሳዊ አባትነት ለዛ እነዚህ ዘመናት ከባድ ሊሆኑ እንደሚችሉ መናገራቸው ይናገራሉ። እንደምን ሰነበታችሁ ውድ ኢትዮጵያውያን? አባቶች እንዳሉት አልቀረም ያለፉት ዓመታት ለሀገራችን እጅግ የከፉ ዘመናት ነበሩ። እፎይታ እናገኝበታለን በተባልንበት 2015 ዓመተ ምህረት ላይ እነሆ በቅርቡ የሰማነው የሰላም ስምምነት ትንሽም ቢሆን ተስፋ እንድናደርግ አድርጎናል። በዛሬው መርሃ ግብራችንም ኢትዮጵያ ሀገራችንን በተመለከተ አባቶች ስለተናገሯቸው ትንቢቶች እንዲሁም 2015 ዓመተ ምህረት እውነትም ኢትዮጵያ ሀገራችን ሰላማዊ የሚመለስበት ይሆን የሚሉ ሐሳቦችን የምንዳስስ ይሆናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ ይለየን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን መጫኑን አይዘንጉ። ከዚህ ቀደም በተለያዩ አባቶች እንደተነገረው 2012 2013 2014 የኢትዮጵያ የምጥ ዘመናት ይሆናሉ የሚል ነበር። ታዲያ መልእክታቸው ለማስፈራራት ወይም ከዚህ ውጭ አማራጭ የለም ለማለት አልነበረም። ልክ እንደ ነነዌ ህዝቦች ከክፋታችን ተመልሰን በጾም በጸሎት የመከራውን ጊዜ ቢቻል እንድናስቀረው አለያም ቀኑን እንድናሳጥረው ነበር መልእክታቸው። ግን ምን ያደርጋል በብዙዎቻችን ልብ ውስጥ መልእክቱ የገባ ባለመሆኑ እንደተባለው 2012 እና 2013 ዓመተ ምህረት እጅግ ብዙ አስከፊ ነገሮች የተከሰተባቸው ሆነው ያለፉ ሲሆን 2014ም ብሶበት የግብጽ ጽዋ ሞልቶ የፈሰሰበት ሰውነቱ የረከሰበት ህዝብ ባላዋቂዎች ማላገጫ የሆነበት ሀገር እንደ ዳቦ ዳር ድንበሯ የተቆረሰበት ከተደረገው ይልቅ ያልተደረገውን የግፍ አይነት ማንሳቱ የሚቀል ይመስላል። የሀገራችን መሪዎች ጉልቻ ከተቀያየሩ በኋላ ሀገራችን ሁሉ ነገሯን ያማት ጀመር። በተለይ እምነትና ዘርን መሰረት ያደረገ ጥቃት ደግሞ ሀገራችንን በእጅጉ የሚያሳምማት ጉዳይ ሆኖ አረፈው። በዚህ የተነሳ ደግሞ ብዙ ምእመናን በአሰቃቂ ሁኔታ ተገድለው ሰማዕት ሆኑ። ብዙ አብያተ ክርስቲያናት ተቃጠሉ። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ 2012 ዓመተ ምህረት በዓለም አቀፍ ደረጃ የተከሰተው ወረርሽኝ
በሚሊዮን የሚቆጠሩ ሰዎችን በአጠቃላይ ቀጠፈ ሲሆን በሀገራችንም ቁጥራቸው ቀላል የማይባል ሰዎችን ለሞት ዳርጓል። ነገር ግን ልብ እንበል በሀገራችን በበሽታው ምክንያት ከመተብን ሰው ይልቅ እኛ እርስ በርሳችን በተማዘዝ ነው ካራ የሚልቀውን የሰው ቁጥር ወደ መቃብር ልከናል። ወደ ቀደመ ነገራችን سنመለስ በወረርሽኙ ምክንያት በታላቁ ያብይ ጾም የቤተ ክርስቲያናት ደጆች ተዘግተው ስራተ ቤተ ክርስቲያን በቴሌቪዥን መስኮት እንድናይ ተገደድንበት እጅግ ከባድ ጊዜ ነበር። በተለይ ከዚህ ባሰው ደግሞ የነሳ አባቶች ከልጆቻቸው ጋር ሳይገናኙ መቆየታቸው ነበር። ሌላው ለሀገራችን እጅግ ከበድ ያለ ጊዜ እንደሚሆኑ ከተነገሩ አመታት ውስጥ ከእርስ በእርስ መገዳደላችን ኮረርሽኙ ሳናገግም ደግሞ የተከሰተው ያንበጣ መንጋ እጅግ ቅስም ሰባሪ ነበር። በገበሬው የተመረተውን ሰብል ያመት ልፋቱን እያወደመ ከፈተኛ ጉዳት ለማድረስ ይችላል። ይሄ ደግሞ የሰብል ጥረትን አስከትሎ ወደ ረሃብ አድርሶናል። በተጨማሪም የጎርፍ አደጋም ተመረቀልን መሰል ከቤት ንብረቱ የተፈናቀለው ሰው ቁጥር የትየለሌ ነበር። አንደኛው የሀገራችን ክፍል ከመጠን በላይ በሆነ ዝናብ እንዲህ መከራውን ሲያይ፣ ሌላኛው የሀገራችን ክፍል ደግሞ ሰማዩ ፊቱን አዞረ መሰል ህዝቡ በድርቅ ተመታ። የገበሬ ሀብታት የሆኑት ከብቶቹ በድርቁ ምክንያት ሞቶ አለቁ። ትምህርት ቤቶች ተዘጉ። ነዋሪዎች ከቦታ ቦታ ተንከራተቱ። እሳትም ተራውን ለኔ ስጡኛ ላይ መስል ሰደድ እሳትና ሆን ተብሎ በተለኮሱት ደግሞ በእነዚህ አመታት ውስጥ ብቻ በርካታ ገዳማትና ቤተክርስቲያናት የእሳት ራት ሆነዋል። ሌላው የሀገራችን ራስ ምታት የሆነ ደግሞ የለየለት ጦርነት ውስጥ ልጆቿ መግባታቸው ነበር። እዚህም እዚያም ኮሽ እያሉ የሚያስደነብሩን ጸቦች አልበቃሉን መሰል የአንድ ሀገር ዜጎች ነፍጥ አንግበው የእርስ በርስ ጦርነት ያካሄዱት በእነዚህ አመታት ውስጥ ነው። በሰሜኑ የሀገራችን ክፍል በትግራይ በተቀሰቀሰው ጦርነት እጅግ በሚያሳዝን ሁኔታ ብዙ ዜጎችን ያጣንበት፣ ሴቶች ከክብራቸው ዝቅ ያሉበትና የተጎዱበት፣ ጦርነቱ ባስከተለው ድርቅና የመሰረታዊ ልማት ውድመት ብዙ ሰዎች በረሃብ ህይወታቸውን ያጡበትና ችግር የተንሰራፋበት ወቅት ነበር። ዛሬ ላይ ኢትዮጵያ እየቀመሰች ያለችውን የመከራ ጽዋ ቀደም ብለው ቅዱሳን አባቶች በትንቢት መነጽር የሚመጣውን አቅርበው በማየት እንደ ነነዌ ህዝቦች ምህረት እንዲገባን ለማስደረግ ሞክረዋል። አብዛኞቻችን ግን እንደ ተረት ተረት ቆጥረነው አለፍ ነው እንጂ እኚህ ቅዱሳንን እግዚአብሔር ከሚያልፈው ዓለም ላይ ያስነበተልን ለኛ ምህረት ለማድረግ ትንንሽ ምክንያቶችን ፈላጊ በመሆኑ ነው። እነዚህ ነገን በዛሬ መነጽር ማየት ጸጋ የተሰጣቸው አባቶች የተናገሯቸውን ትንቢቶች ምን ያህሎቻችን እናስታውሳቸዋለን? ስለ ወንዞች ገደም ማለፍ፣ ስለ አንበጣ መንጋ፣ ስለ ከፍተኛውና አሰቃቂው ረሃብ፣ ስለ ወረርሽኞች፣ ስለ ሰደድ እሳት፣ ስለ እርስ በርስ ጦርነት፣ ኢትዮጵያ ሀገራችን በአራቱም አቅጣጫ ዳር ድንበሯ ስለመደፈሩ፣ በክብሩ የሰው ልጅ ላይ ገደብ የሌለውና በቃላት ሊገለጹ ስለማይችሉት ግፍና በደሎች፣ ራስንቱ ይህ ሁሉ ማት ተነግሮን ምድር በሚገባት ልክ እንዲህ ስትቀጣ እኛስ ለመዳን ምን ማድረግ አለብን ቢሉ ንስሐ ንስሐ ነበር ያሉን። በዚህ ዘመን እግዚአብሔርን በጣም ከመራቃችን የተነሳ የታዘዙብን መቅሰፍቶች ለማስቀረት እንደ ነነዌ ህዝቦች ማቱን አስርቀን ምህረቱ እንዲበዛልን ማስደረግ አልተቻለንም። ታላላቅ አባቶች የተናገሯቸው ትንቢቶች መሬት ጠባንልን ብለው የተነገረላቸውን ዓላማ በፍጥነት አሳክተዋል። ይህ ሁሉ ዱብዳ በሀገራችን ብሎም በእኛ በልጆቿ ላይ እንደሚመጣ የተነገረን ከነ መፍትሄው ነው። በተለይ አባቶች እንዳሉት ከሆነ 2012 2013 እና 2014 የኢትዮጵያ መከራ በእጅጉ የሚበዛባቸው ፈታኝ ዓመታት እንደሆኑ ነግረውናል። እንዳሉትም ከተናገሩትም አንድም ነገር ሳይቀር ተፈጽሟል። በእነዚህ አሰቃቂ 3 ዓመታት ውስጥ አላባራ ያለውና በየቦታው ተስፋፍቶ የቀጠለው ክብሩ የሰው ልጅ ጭፍጨፋ እንዲሁም የሃይማኖታዊ ቦታዎች ውድመትም እንደ ተራ ነገር ሲፈጸም ሰንብቷል። ይህን ተከትሎ ደግሞ ወደ ለየለት የእርስ በርስ ጦርነት ውስጥ ዘው ብለን ገብተናል። የሰው ልጅ በዚች ሀገር ከእንስሳ ያነሰ ቦታ እንኳን የሚሰጠው ጠፋ። የክፋት መለኪያው ጥጉ የቱ ጋ ነው ብለን እጅግ ግራ ተጋብተን ይህማ አይሆንም ስንል ሲሆን፣ ይህማ እንዴት በኢትዮጵያ ምድር ይፈጸማል ብለን ስንከራከር ስንት ተስፋ አስቆራጭ ግፎች ተፈጸሙ። ጭካኔም እግር አውጥቶ አካል ገንብቶ በአደባባይ ያለ ከልካይ ይንጎማለል ጀመር። ታዲያ ከመከራ በኋላ ሁሌም አዲስ ተስፋ አለ። በቅርቡ በሁለቱ ተፋላሚ ኃይሎች የተፈጠረው የሰላም ስምምነትም ይህንን ተስፋ ጭሯል። ይሁንና ይህ ነገር በፈጣሪና በእኛ ቅልቦና ሊታገዝ ይገባል።
በአጠቃላይ ህዝቡ ሁሉ በደረሰው መከራ ዝም ብሎ መቀመጥ ሳይሆን ስለደረሰው ነገር ምርር ብሎ ማዘንና ጩኸቱን ለእግዚአብሔር ማሰማት እንዳለበት ነብዩ ደጋግሞ ሲናገር በሀገሪቱና በህዝቡ ላይ ለተከሰተው ችግርና ለተጋረጠው የመከራ ማዕበል ዋናው መፍትሄ ህዝቡ በመጸጸትና ንስሐ በመግባት ከእግዚአብሔር ጋር መታረቁ እንደሆነ ደጋግሞ ይገልጻል። ስለዚህ የሀገሪቱ ህዝብ በሙሉ የመለከት ድምጽ በተለይም እንደ ጽዮን ተራራ ባሉት በከፍተኛ ቦታ ላይ የተነፋ ለመንፈሳዊ ስብሰባ ተጠርቶ ወደ እግዚአብሔር ቤት መምጣት አለበት። ለዚህ መንፈሳዊ ጉባኤ ሽማግሌዎች፣ ልጆችና ጡት የሚያጠቡ ህፃናት እንዲሁም ሽራዎች ሳይቀሩ ከጫጉላቸው ወጥተው መገኘት ይኖርባቸዋል። ቀጥሎ የጸጸት ጉዞ ዋናውና መጀመሪያ የሆነውን ጾም መታወጅና መተግበር አለበት። ህዝቡ በፍጹም ልብ ወደ እግዚአብሔር መመለሱን ለመግለጽ ማዘን፣ ማልቀስ፣ መጾምና መጸለይ ይኖርበታል። ነብዩ የህዝቡ ጾምና ጸሎት እውነተኛና ከልብ የመነጨ መሆን እንዳለበት ሲያሳስብ ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ እሱ ቸር ምህረቱ የበዛ ነው፣ ፍቅሩ ዘላለማዊ የሆነና ለቁጣም የዘገየ ነው፣ ከመቅጣት ይልቅ ይቅርታ ለማድረግ ዘወትር የተዘጋጀ ነው ይላል። ነብዩ በሀገሪቱ ላይ የደረሰው ድርቅና የአንበጣ መንጋ እንደ እግዚአብሔር ቁጣ አድርጎ ስለወሰደው ይህ ቁጣ ተወግዶ ዳግመኛ የበረከት ህይወት እንዲመለስ ዋናው ነገር የህዝቡ መመለስና ምህረትን ከእግዚአብሔር መለመን ስለሆነ ደጋግሞ ህዝቡንና ካህናቶችን በቤተ መቅደሱ በር መካከል ሆነው ሌሊቱን በሙሉ እያለቀሱ እንዲማጸኑ ያሳስባቸዋል። ስለዚህ እኛ ኢትዮጵያውያንም 2015ን የተሻለ ማድረግ የምንችለው ነብዩ የነገረን መንገዶች መተግበር አለብን። በመሆኑ መሪዎች የሚመሩትን ህዝብ ማድመጥ ቢችሉ፣ ህዝቦች መሪዎቻቸውን አክብረው ሀገራቸውን ማስከበር ቢችሉ፣ የሃይማኖት አባቶችና መምህራን አይን ያወጣ ያገጠጠውን መለያየትን መስበክ ትተው ስለ አንድነት ቢጨነቁ፣ ሁላችንም በያለንበት እምነት ቀና ቀናውን ብናስብ ብንጸልይ፣ አባቶች እንደሚሉት በጎ ልቦና ከያዘን መከራችንን ማሳጠር እንችላለን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ህዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር ፍቅሩ በትህትናው በይቅርታ ያሻግርልን። አሁን ያየናትንም ተስፋ ለፍሬ ያድርግልን።